ከመቶ አለቃ ፍቃድ ማሙ ጋር ያደረግነውን ቃለ ምልልስ ተከታትለን ተመልሰን መጥተናል። በመቀጠል አሁን የት ነው ያሉት በሚለው ጥንክራችን የመቶ አለቃ እንትን በጣም ተመችቶኛል። የወደድኩላቸው ይህ ተጫዋች ስታመጣ ፕሮፌሽናል ብለህ ከአገር ውጭ የምታመጣቸውን ተጫዋቾች በቃ በደንብ አይተህ ማምጣት አለብህ። እና የትራፊ ትራፊ ጥሩ ቃላት ነው የተጠቀሙት። እዛ አይፈለግም መተው እዚህ ምንም አያገለግሉ የወጣቶቹን እድል መዝጋት ነው። አባንዶም ቃል በቃል ነው እኔም ማቀው ነው። አሁን ቅዱስ ጊዮርጊስ ብዙ አገልግሎ የወጣው አይዛክ አሁን አዲያ እየተጫወተ ነው። አይዛክ ስንት አመት ቆየ እዛ ክለብ ላይ? ጊዮርጊስም በደንብ ጠቅሞት ነው የወጣው። እና እንደዚህ የትራፊ ትራፊ የሆነ ተጫዋች ከማምጣት ይልቅ ጥሩ አቅም ያለውን ተጫዋች አምጥቶ ክለቡንም በአፍሪካ የክለቦች ሻምፒዮና ላይ ማብቃት ነው እንጂ ፕሮፌሽናል አመጣን፣ ከጋና አመጣን፣ ከኡጋንዳ አመጣን ከማለት ሌላ መልእክት ከሌለው በስተቀር ከተጫዋቾቻችን የማይሻሉ ከሆነ ምን ይሰራል? እዚህ ግን ለማለት በቃ እዚህ ላይ ለማለት አይዛክን አይደለም የትራፊ ትራፊ ያሉት አይደለም እንደዚህ ብቃት ያላቸው ተጫዋቾች ማምጣት ያስፈልጋል። አሁን ጊዮርጊስንም በጣም ጠቅሟል። አሁን ዋድያ ነው የሚጠቅመው። ሮበርት መታየት ያለባቸው እንደነዚህ አይነት ፕሮፌሽናሎች ታመጣለህ። እውነት ነው። እዚህ ጋር ግን አንድ መሰመር ያለበት ይቅርታ በጋሻው መሰመር ያለበት ነገር ምንድን ነው? ብዙ ጊዜ ልብ ብላችሁ ከሆነ ከውጭ ሀገር ወይም ደግሞ ከምዕራብ አፍሪካ ተጫዋቾች ወደ ኢትዮጵያ ሲመጡ የሙከራ ጊዜ ይሰጣቸዋል። የሙከራ ጊዜ ላይ ምርጥ ብቃት ያሳያሉ። እንዲሁም ደግሞ በሲቲ ካፕ ውድድር ላይ እንደዚሁ በጣም ያስጨበጭባሉ። ውድድር ሲጀመር ግን ይጠፋሉ። እኔ አሁን እዚህ ጋር እንደምጠራጠረው ነገር አለ። ክለቦች ማድረግ አለባቸው ብዬ የማስበው አንድ ተጫዋች ኢትዮጵያ ውስጥ ገብቶ የሙከራ ድል ሲሰጠው ወደ ሙከራ ከመግባቱ በፊት ዶፒንግ መመርመር አለበት። ገብቷል አይደለ? ዶፒንግ መመርመር አለበት። አሁን በአብዛኛው በኢትዮጵያ እግር ኳስ ውስጥ በተለይ እንደዚህ ፕሪሲዝን ላይ የዶፒንግ ምርመራዎች የሉም። ተጫዋቹ ዶፒንግ ወስዶ ሲበር ውሎ ውድድሩ ከተጀመረ በኋላ ይጠፋል። የዛን ጊዜ ኮንትራትን ላቋርጥ በተለይ አይሆንም። ምክንያቱም ኦልሞስት ይሄ ልጅ በቃ ይፋ የአንድ ክለብ ተጫዋች ሆኖ ተመዝግቧል። ስለዚህ ይህ እንዳይሆን ምንጊዜም ቢሆን ተጫዋቾች ዶፒንግ መመርመር መቻል አለባቸው። ከውጭ የሚመጡት በተለይ ደግሞ ማለት ነው። ለምን መሰለህ? ትሬኒንግ ላይ ለምን እንደዚህ አሪፍ ነው አሪፍ ነው ውድድር ሲመጣ ቱርናመንት ላይ ለምን ይወዳል? ትላልቅ ኢትዮጵያ ውስጥ አሁን ትላልቅ የሚባሉ የሀገራችን ክለቦች በዝግጅት ጊዜ ተደንቀውባቸው ውድድር ሲጀመር ሞተውባቸው ያሰናበቷቸው ተጫዋቾች አሉ። በጣም ብዙ አሉ። ስለዚህ እኔ ያንን ከምን ጋር አያይዘዋለሁ መሰለህ? ወይም ደግሞ ከምን ጋር አያይዣ ጠራጠራለሁ? እነዚህ ተጫዋቾች ፕሪሲዝን ላይ ዶፒንግ ሊጠቀሙ ይችላሉ። የእውነት ለመናገር አሁን ብዙ ጨዋዎች አሉ ምናቃቸው በጠበቅናቸው ልክ ያገኘናቸው ተጫዋቾች አሉ። እነሱን አይመለከትም። ግን አብዛኛዎቹ ሌሎቹ ደግሞ በእንደዚህ አይነት መጥፎ መንገድ ውስጥ ያለፉ ይመስለኛል። በተለይ ደግሞ የምዕራብ አፍሪካ ተጫዋቾች በጣም ይታማሉ። በዶፒንግ ጉዳይ በጣም ይታማሉ። በእግር ኳስም ብለው በአትሌቲክሱም ጉዳይ ብለው በጣም የሚታሙ ናቸው። ስለዚህ ክለቦች ይህንንም በደንብ ማሰብ መቻል አለባቸው። ደግሞ ለምን መሰለ እነዛ የሚመጡ ተጫዋቾች በዶላር ነው የሚከፈላቸው። ሁለት ዓመት ቢፈርም እንዴት ነው ሁለት ዓመት በዶላር እየከፈልክ የምትቀመጥ ነው? ብታባረረው ፊፋ ድረስ ሄዶ ይከሳል። አሁን በቅርቡ እኮ ሁለት የሆኑ የተወሰኑ ክለቦች እኮ በውጭ ሀገር ተጫዋቾች ተከሰው ከፍተኛ ክፍያ ከፍለዋል እኮ። ስለዚህ የሚመጡ ተጫዋቾች ሲመጡ ዶፒንግ የሚባለው ምርመራ የሚባለው ነገር በጣም አስፈላጊ ነው። ይህንን በደንብ ማሰብ አለባቸው የሚለው ነገር ለማስመር ነው። ጥሩ አድርገውን ያስቀምጠው ኢትዮጵያ ቡና ለምን ተጫዋች አይሰርም በሚመስል በፍጹም ማና ምንድነው ወደፊት ምንድን ያለ በጣም አስቀውኛ ነው። ወደፊት ሀብታም ስንሆን የተሻለ ተጫዋች እናመጣለን በሚለው የሚደገፍ ሀሳብ ነው። በጣም አሪፍ ነው። መቶ አለቃ ያወሩት ነገር በፕሮፌሽናል ላይ በጣም ልክ እንደ ቅዱስ ጊዮርጊስ ቅድምም አንስተነዋል። እንደዚህ በደንብ ማገልገል የሚችሉትን ይዘ መምጣት ሮበርትና አይዛክ መቼም አይጠፉም ማለት ነው። ውድድሩ ከተጀመረ በኋላ ዶፒንግ ምርመራ አለ ወይ? ይህም መታሰብ መቻል አለበት ሁሉ ጊዜ ወደፊት ለክለብ ውስጥ ጥሩ ቆሜ ምስተራ ይግድ ነው።
ተስፋይ ፈጠነ ለኢትዮጵያ ብሔራዊ ቡድንና ለኦሚር ለተጫወተ ሰለፈው ተስፋይ ፈጠነ አሁን ኦሚር ለክለብን ያሰለጠነ ይገኛል። እሱን ያ 18 አመት ነው የተጫወተው። እንደዚህ ልትጫወት እንዴቻልክ? ራሴን ተጠብቃለሁ በቀን 3 ይሰራለሁ አሰልጣኝ ከመሰጠኝ ውጪ እንደገና ሰራለሁ። ለዚህ ነው እንደዚህ ልጫወት ይቻልኩት አለ። እሱን ከመናገሪ በፊት ኦሜድላ ቢቡድን ውስጥ ፈቀደ ተጋታቋል ኮች ነው አፈቀደና ቢቡድን ውስጥ ጫወት ነበር። እሱን አናገረው ነበር ወጣት ላይ ያለውን አመለካከት ተስፍሽን በተመለከተ እስቲ ትንሽ ላውራው ብዬ ከፈቀደ ጋር አወራን። ተስፋይ ፈጠነን ከመናገሪ በፊት በከለቡ ከቢጀምሮ እስከ ዋናው ቡድን መጫወት የቻለውን አሰልጣኝ ፈቀደ ተጋን አናገረው ነበር። በነገራችን ላይ አሰልጣኝ ፈቀደ ተጋ የተለያዩ ክለቦችን ያሰለጠነ ሲሆን በአንድ ወቅት የኛ እንግዳ የነበረውን ሱራፌል በአዲስ ከተማ ክፍለ ከተማ በመናለሽዋ ተቋሚነት እሱ ጋር ይሰራ እንደነበረና ፈቀደም የራሱን ምግብ በመተው ያበረታታው እንደነበረ ፈቀደ ነግሮኛል። ፈቀደ በአሁኑ ሰዓት የኮልፌ ተስፋ ፕሮጀክትም በማቋቋም ታዳጊዎችን በመሰረተ እድገት ትምህርት ቤት በማሰልጠን ላይ ይገኛል። በዚህ አጋጣሚ ትምህርት ቤቱ ለሚያደርግልኝ ትብብር ከፍተኛ ምስጋናውን አቀርብልኝ ብሎኛል። አቀርባለሁ። ተስፋ የፈጠነ ከታች ለምንመጣ ልጆች ከፍተኛ መነሳሳትን በመፍጠር እንዳንፈራ ውስጣችን ያለውን ነገር እንድናደርግ ያበረታታን ነበር። በአጋጣሚ ከሱ ጋር የመጫወት ህልም ነበረኝ እሱንም አሳክቻለሁ። ለታዳጊ ያለው አቀባበል ልዩ ነው። አሁንም በያዘው ክለብ ኦሜድላ ጥሩ ኳስና ጥሩ ልጆችን እንደሚያገኝ እንደሚያወጣ ተስፋ አደርጋለሁ ብሎኝ ከሱ ጋር ተለያየ። ከዛ ሁልጊዜ ሲያልቅ ነው ምስጋና የሚቀርበው። ለእናንተ ሲያልቅ ሳይሆን ሲጀመር ነው ማቅረብ ያለብኝ ብሎ በመጨረሻ ከማመስገኔ በመጀመሪያ ማመስገኔ ያለብኝ የዝግጅት ክፍሉን በጣም በጣም አመሰግናለሁ። የቀድሞ ተጫዋቾችንና አሁንም በቅርብ ኳስ ያቆሙትን እኔ በህይወት አሉ ብዬ ማላሰባቸውን ኳስ ተጫዋቾች ካሉበት ፈልጋችሁ በማቅረባችሁ ለእናንተ ቃል ላቅ ያለ ምስጋና ማቅረብ እፈልጋለሁ። በርቱ በርቱ አሁንም ያልታዩትን እዩ ብሎኛል። ከዛ ቀጥታ የተወለድ ከመለቴ በፊት እዚህ ምስሉ ላይ ቀድም ያሳያችሁ ይለም እና የሆነ አንድ ፎቶ ላይ አንተና ሙላለም ስትከራከሩ ነበር ምንድነው ብዬ ጠየቅኩት። የሚገርም በወቅቱ በነበረው እግር ኳስ ፖሊስም ጦሩም መሸነፍን አይፈልጉም። ያንን ደግሞ ገና ጨዋታው ከመጀመሩ በፊት ሜዳ መረጣ ላይ እንኳን ዘውድ መሆኑን ያወቀ አይደለም የቆመ ነው ፍራንኩ እንደዚህ ቆሟል የቆመ ነው ብሎ ዳኛውን ለማሳመን ይመስለኛል ሙላለም ጎንበስ ብሎ የሚታየው ብሎኛል እዚህ ፎቶ። ከዛ ያው የታካባቢ ነው ተወልጄ ያደኩት አርማ ምንጭ ሜዳው ጋር ነው ሜዳው አካባቢ ነው። የመጀመሪያ ክለብ ማን ይባላል በወቅቱ ክለብ ሲያውን ቀበሌ 02 ነው የተጫወትኩት። በመስሉ ላይ እንደሚታየው በ1972 አካባቢ ይመስለኛል የኛ ቀበሌ ጨዋታው አለው ከተባለ ከሌላ አጎራባች ቀበሌዎች በመምጣት እኛን ይደግፉን ነበር። ከዛ አካባቢ በኳስ ትልቅ ደረጃ የደረሱ ነበሩ። በጣም እኔን ጨምሮ ተረፈ ደጉ፣ መቶ አለቃ ተካልኝ፣ ስንታየው ጌታቸው፣ ቆጪ ደጉ ደበበ በጣም ብዙ ነበሩ። ለጊዜው ስማቸውን ዘነጋሁት እንጂ አበባው ቡጣ ቆኛ መናቀው የአርባ ምንጭ ነው። ተረፈ ደጉ የድሮ የፖሊስ ተጫዋች፣ መቶ አለቃ ተካልኝ በጣም ብዙ አሉ። እኔ ስማቸውን ዘነጋሁት ሲል እሺ ብዬ ወደ ኦሜድላ እንዴት ገባ። በ1974 የገና ዕለት ነው ከአርባ ምንጭ የወጣ ነው። እኔና መሰረት ጸጌ ከሚባል ጓደኛዬ ጋር በወቅቱ አስፈሪ ከነበረው የኦሜድላ ቢቡድን ወታደሩና የኦሜድላ ቢቡድን ጋር በነበረው የወዳጅነት ጨዋታ እኛ አንድ ላይ ዝሮ አሸንፈን በወቅቱ የነበረው የዋናው ቡድን ተጫዋችና እኔን ጨምሮ ሌሎችንም ልጆች ለዋናው ቡድን ልንመረጥ ችለናል። የኦሜድላ ቢቡድን አስፈሪ ነው ስትለኝ እዛ ስብስብ ውስጥ እነማን ነበሩ? የማብራት ኃይልን አሰልጣኝ የነበረው ጉልላት ፍርዴ፣ ሰለሞን ዮሐንስ፣ ቸርኬ የቅዱስ ጊዮርጊስ ተጫዋች የነበረው ቢ ነበረ ያኔ እና በጅሮ እንድ ዋቂ አሁን አሜሪካን ሀገር የሚገኝ የሲሚንቶ እና የጊዮርጊስ ተጫዋች ነበረ። 76 ላይ እያሱ ከበደ በጣም ብዙ ነበሩ። ስማቸውን ዘነጋሁት እንጂ ከኦሜድላ ቢቡድን ወጥተው በትላልቅ ክለቦች ተጫውተው አገራቸውን የሚያስጠሩ ብዙ ተጫዋቾችን ያፈራው የኦሜድላ ቢቡድን ነበረ። በማን እይታ ነው ለኦሜድላ ቡድን የተመለመልከው? ማን ነው ባለዚህ ንስር አይን? በወቅቱ ለኦሜድላ ቡድን በቦታው ላይ
ድንቅ እንቅስቃሴ የሚያረጋውና ከከብሮም ተወልደ መድን ጋር የሚመሳሰለው መሸነፈን በማይወደው በሲሳይ ገብረስላሴ ጥቆማ ነው ሊያዝ ይቻልኩት። በዚህ አጋጣሚ ያለኝን አቅም ቀድሞ ተረድቶ ክለቤንም አጋሪንም እንዳገለግል አንተ ትልቁን ድርሻ ስለወሰድክ አመሰግናለሁ ብሎታል ለሲሳይ። ዋናውን ቡድን በስንት አመት ተመረተ ማገልገል ጀመርክ? እኔ ቢቡድን አልተጫወትኩም። በ50 ክለቦች ጊዜ ነው መጫወት የጀመርኩት። በወቅቱ በመጀመሪያው ጨዋታ ነው ለብሔራዊ ቡድን የተመረጥኩት። ኡር ተጫዋችን ሰኞ ለብሔራዊ ቡድን መንግስት ወርቁ ተራኛለ። በአንድ ጨዋታ ለብሔራዊ ቡድን መመረጥ አልፈጠንም። ብዙ ተጫዋቾች ጠፍተው ስለነበረ እነ ለማ ክብረት፣ ሲሳይ ከበደ፣ ኤርሚያስ ወንድሙ ሲጣፉንም የመጀመሪያ ጨዋታ ሞሪሸስ ላይ አድርጌያለሁ። ልጆቹ ባይጠፉ ኖሮ ባንድ ጨዋታ ላልመረጥ ይችላል ይሆናል እንጂ በብሔራዊ ቡድን እንደምጫወት ውስጤ ነግረኝ ነበር። ወጣት ቡድን ስተጫወተ ካለ ወጣት ቡድናችን ገባ ከልባችን የተባለው በእኛ ጊዜ እኮ ነው። እንዴት የኛ ስብስብ ነው ዚምባብዌና ዛምቢያን ሜዳቸው ድረስ ሄደን አሸነፈን ስንመጣ የዛ ቡድን አባል ነበርኩ። ከሜዳውጭም ያሸነፈው ወጣት ቡድን ይሄ ከ1977 እስከ 78 የነበረው ወጣት ቡድን ነው። ከብሔራዊ ቡድን እድሜ ትንሹ ነው ተብዬ ወደ ወጣት ቡድን ላገለግል የሄድኩትም እዚህ ስብስብ ላይ ነው የገባሁት። 75 ብሔራዊ ቡድን ተጫውቶ 77 ወጣት ቡድን ተጫውቶ ተመለሰ። ችግር የለም እድሜ የሰበሰበ የምስራቅ አፍሪካን ዋንጫ ያነሳው ነው። አንተ ግን የለም። ምን መሰለ ፈረንጆ አሰልጣኝ ማለትም ሚስተር ክላውስ በጣም ፈልጎኝ ነበር። እኔ ከመጣው ደግሞ የሚቀነሰው ልጅ ስለታወቀ ፈረንጁን በመጫን እኔ ሳልመረጥ ቀረው እንጂ ወጣት ቡድኑ ላይ ጥሩ ከተንቀሳቀሱት ጥቂት ተጫዋቾች ውስጥ አንዱ ነበርኩ። በክለብና በብሔራዊ ቡድን ለስንት አመት አገለገልክ? በክለብ ከ1975 እስከ 1993 አንተ ማየት የጀመርኩ ስንት ነበር? 98 ኦኬ። አይ 93 አይ ካወቀው ይሄ ነው። የተመለጠ አረጀ ከተባለ ያልተመለጠ ደግሞ ጻን ነው ማለት ነው። ለ18 አመት ክለቡን አገልግያለሁ። ብሔራዊ ቡድኑን ደግሞ ከ1975 እስከ 1989 ለ14 አመት በመሃል ወጣ ገባ በማለት አገልግያለሁ። በዚህ ማል ሌሎች ክለቦች ሊያስፈርሙ አልሞከሩም ብየው ነበር። ባለኝ ድንቅ ችሎታ በመማረክ ባንድ ወቅት የባንክ ቡድን አላፊ የነበሩት አቶ ሰለሞን የሚባሉ ቋሚ ስራና ከፍተኛ ደሞዝ እንዲከፈል አደርጋለሁ እኛ ጋር ተጫውት ብለው ነበር። ለምምር ጀምሬ ነበር። በመሃል ትታሰራለስባል ተመልሼ ወደ ክለብ ሄድኩ። ወታደር ሆነ ሌላ ጋር መጫወታችን። ስለዚህ ትታሰራለስባል ፈርቼ ወደ ክለብ ሄድኩ። ኢያዲግ አዲስ አበባ ሲገባ ለውጥ ሲመጣ ብዙዎቻችን ተረብሸን ነበር። እናንተ ጋስ እውነት ነው እኛ ብቻ ሳንሆን የጦር ሰራዊት ክለቦችም ከካምፕ ስለማንወጣ ብዙ ወንድሞቻችን በችግር ተሰቃይተው የሞቱ አሉ። አንዳንዶቻችን በከባድ ችግር ላይ ነበር። እኛ እኮ የሀገር ወታደር እንጂ የግለሰብ አልነበርንም። በወቅቱ ስለነበረው ሁኔታ ብንናገር አንድ ቀን አይበቃንም። ተቸግረው እኮ ከቤት ሳይወጡ የሞቱ ጓደኞቻችን ነበሩ። ልክ ኢያዲግ ሲገባ ከካምፕ አትወጣም ምግብም ይመጣል ምናምን እዛ ነበረ። ሲገባ ቆብ ተቸግረው የሞቱ ተጫዋቾች ነበሩ በወቅቱ ነው። በወቅቱ አንተ ከነበርክበት የክለብ ስብስብ ስም ዝርዝራቸውን ንገረኝ የምትወደው ብየው ነበር። በአጋጣሚ ፎቶ ላይ ያለ ከተቀመጡት በረኛ መላኩ ብሔራዊ ቡድንም አገልግሏል፣ ንጉሴ ገብሬ፣ እንዳርጋቸው፣ ታደለ፣ ሰለሞን፣ ከቆሙት ከግራው ደቀኝ አየለ፣ አይሉ ጎሹ ሞቷል፣ አይሉ ጎሹ አየለም፣ ተስፋ የፈጠነ ራሱ ተረፈ ደጉ ሞቷል፣ ቅድም ነግሮኛል፣ ካሳሁንና ክብሮን ተወልደ መድን። በአዲስ አበባ ምርጥ ስማት ረሳው ስብስብ ይሄ እንኳን ቀይ ማሊያ ለብሰው የሚታዩት ይሄ እንኳን በብሔራዊ ቡድን በለው ነው የሚለኝ። ተስፋ የፈጠነ፣ ሙሉጌታ ከበደ፣ ዳኛቸው ደምሴ፣ በለጠ ወዳጆ፣ ሰለሞን ዮሐንስ ቸርኬ፣ ሰለሞን ኃይሌ፣ የአስራት ኃይሌ ወንድም፣ ገብረ መድን ኃይሌ፣ ሙሉጌታ ወልደየስ፣ በቀለ ብርሃኑ፣ መሰል አካል ወልድ፣ የመልስ ምት ሲመታ ከጎል እስከ ጎል ፎሪ ያወጣል ያልኩክ እና ታሪኩ መንጀታ እሱ አንብዮት የለም። ኮንትሮሉ በጣም ይገርማል። ከምን የመጣ ነው ስለው ከስራ ነው። ጠንክሬ እሰራለሁ፣ አሰልጣኞቻችን የሚነግሩኝን እሰራለሁ። በዛው ልክ ክለባችን ላይ የነበሩት ድንቅ ችሎታ ባለቤት የነበሩት እነ ኃይሉ ጎሹ የሚሰሩትን ነገር እያየው ከነሱም ጨምሬበት የተፈጥሮ አግዞኝ የነ መንግስቱ ወርቁ እርዳታ አለበት ብሎኛል። ዛሬ ሜዳው እንደዚህ ሊበላሽ የቻለው
በሚገቡ ሸርተቴ ነው ወይ ብየው ውሸት ነው አለኝ። ወቅቱ የነበሩት የፌዴሬሽኑ አመራሮች ሜዳውን ለማሳመር ብለው ነው አሳርሰውት ነበር፣ ግን እንዳሰቡት ሜዳው ጥሩ ሊሆን አልቻለም። እንደምታዩት ግጭት በዛበትውና ምክንያቱም በመታረሱ ነው እንጂ በሸርተቴ አይደለም። ከርሻ ማይተናነስ ሸርተቴ የሚገቡ ተከላካዮች ነበሩ ስም አልጠራም እንጂ ብሎኛል። ስለ ቤተሰብ ነገርም ቢዩአለው ባለትዳርና የሶስት ልጆች አባት ነኝ። ባለቤቴ ውዴ ፍቃዱ ትባላለች። የመጀመሪያ ልጄ ሳምራይት ተስፋዬ ትባላለች፣ ተመረቃ ስራ ላይ ነች። ሁለተኛው ልጄ ኤርሚያስ ተስፋዬ ይባላል፣ እሱም ተመርቋል። ሶስተኛው ልጄ አብታሙ ተስፋዬ ይባላል፣ ስራ ላይ ነው ያሉት አለ። ጎበዝ በልጆቹ ወጥሮ ይዟል ማለት ነው። ይሄን ሁሉ አመት ቢራይ ቡድም ስትጫወት ለመጥፋት አልሞከርከም ወይ? ለመጥፋት ተነጋግረን ከጨረስን በኋላ ሙልጌታ ከበደ፣ ደረጀ በላይ፣ ዳኛቸው ደምሴ አልተዘጋጀንም ብለው ልንቀርችናል። ሞሪሻስ ላይ ሲጠፉ አልነገሩንም፣ ሚሊተሪ ናቸው ያሲዙናል ብለው ሸውደው እንሄዱት አለ። ለአፍሪካ ዋንጫ ለማለፍ ይሄን ሁሉ አመት የፈጀበት ምክንያት ምንድነው? የተጫዋቾች በየጊዜው መጥፋት እንጂ በአፍሪካ ዋንጫ ዝግጅት ላይ እንንቀር አልነበርንም። ባይጠፉ ኖሮ ብዙ ጥሩ ልጆች ነበሩ። ቤራይ ቡድኑን ወይም ወጣት ቡድኑን ያሰልጥናል ወይ? የስዩም አባተ ምክትል አሰልጣኝ በመሆን ከጸጋዬ ኪዳነ ማርያም ጋር አገልግያለሁ። እንዲሁም የኦሎምፒክ ቡድኑን ከ23 ዓመት በታች አሰልጥኜ ዛምቢያን 2-0 ስናሸነፍ ሳላዲን ነው አንዱን ጎል በቴስት ያገባልኝ። አንዳንዶች ቀይረው ሲሉኝ፣ እኔ ግን ሳልቀይረው ጎሉን አግብቶልኝ ለድል አብቅቶኝ በወቅቱ በዛ ሰበስብ ውስጥ ፎቶ ላይ እንደሚታየው አዳነ ግርማ፣ ሳላዲን፣ ባይሉ፣ ብራኑ ፋዲጋ አብዛኞቹ ለአፍሪካ ዋንጫ ያለፈው ቡድን ውስጥ እኔ ያሰለጠኳቸው ልጆች ነበሩ። ሳላዲንና አዳነ ላይ ብዙ ለፍተንባቸዋል። ካገባው ጎል ማትረሳው ሁሉም የማይረሳው ቡና ላይ ያገባውን ጎል ነው። አጋጣሚ ሆኖ ቡና ላይና ማብራት ኃይለ ላይ ያገባቸው አንድ አይነት የቅጣት ምት ጎሎች መቼ ማረሳቸውም። ያዘንክበት ጊዜ በ1978 ይመስለኛል ጊዮርጊስ ዋንጫውን ሲወስድ እኛ ይገባን ነበር፣ ግን እኛና ጊዮርጊስ ስንጫወት አሸንፈውን ዋንጫ የወሰዱበትንና የኢትዮጵያ ብሔራዊ ቡድን ከማሊ ጋር ሲጫወት ሙልጌታ ወልደየስ ሲገጥ ማላዊ ነው ወለላንድ ነው ከማላዊ ጋር ሲጫወት ሙልጌታ ከበደ ሙልጌታ ወልደየስ ሲጎዳ በቦታው ነበርኩ። 10 ቁጥር የለበስኩት እኔ ነበርኩ። ቀድሜ ያየሁት እኔ ነኝ። እንደዛን ቀናዝኛ አላቀም። አሁን በምን ስራ ላይ ትገኛለህ? ሞደውን ክለብ ኦሜድናን በማሰልጠን ላይ እገኛለሁ። ከሀገር ውጭም በሀገር ውስጥም የተለያዩ ኮርሶችን ወስጃለሁ። ባለኝ ልምድ የተማርኩትን ወደ መሬት በማውረድ የተሻለ ነገር እሰራለሁ ብዬ አስባለሁ። በዛው መጠን አገሬንም ለማገልገል ከፍተኛ ዝግጅት አድርጌያለሁ። ይቅና አሜል አሜን ብሎኛል። አብሬው በክለብ ባለመጫወት አብሬው ብጫወት ብለህ የምታስበው ተጫዋች ካለ ብየው ነበር። ሙልጌታ ከበደ ነው። መሸነፍን አይወድም። በብሔራዊ ቡድን ተጫውቻለሁ። በክለብ ከሱ ጋር ብጫወት ኖሮ የብዙ ዋንጫ ባለቤት ሆን ነበረ። ከሱ ጋር አለመጫወቴ በክለብ ደረጃ ይቆጨኛል። በመጨረሻ ለ18 ዓመት እንዴት አቋም ሳያዥቅ ልትጫወቻል ከብየው ነበር። ያው ቅድም መግቢያ ላይ እንዳልኩት ጠንክሬ በመስራቴ አሰልጣኞች ከሚሰጡ ተጨማሪ ልምምዶችን እሰራለሁ። የአሁኑም ታዳጊ ወጣቶች በፕሪሚየር ሊግ ላይ የሚያሉትም ከአሰልጣኞቻቸው ውጪ ተጨማሪ ልምምድ ቢሰሩ የተሻለ ደረጃ ላይ ይደርሳሉ ሲለኝ አመሰግናለሁ ብዬ ተለያየ እንልካለሁ። በጣም አሪፍ ታሪክ። ምን ትላለህ? ዘር ምን ትላለህ? ምንም አይደለም። አይ ምንም ጥያቄ የለውም። እኔ ግን አንድ የሚያሳስበኝ ነገር አለ። ዛሬ ማሳቢያ አለም ደታካል። አሁን ፕሮጀክት ላይ ነው አለ ይሰራል። ታደገሽ አይደል? እንትን ነው ሜዳ ነው ሳይሆን በፊት የጠየቀው ልጅ ፈቀደ። እሱን ለማትፈልግ ስሙ ስለጠፋኝ ነው። እና ብዙ እኔ የማውቃቸው ራሱ ብዙ እንትኖች አሉ በታደጌ ላይ የሚሰሩ። ባለፉም ከአስራት ጋር ስናወራ አሰልጣኝ አስራት ኃይሌ ጋር ከዚህ በኋላ ክለብ ከመያዝ ይልቅ ታደገሽ ላይ መስራት እንደሚፈልግ ነው የሚያወራ። ሰውነት ቢሻውም ታደገሽ ላይ ይሰራል። ግን ከአሁን በፊት ብዙ እናያለን። እና እጣ ፋንታቸው ምንድን ነው? እጣፋንታቸው ስታየው በጣም አድካሚ ነው። ፕሮጀክት መስራት ምንም ኢንካም የለው፣ እንደውም ጉልበትን ጊዜን የምታባክ ነው። በነዘጆች ለፍ ተደክ መሰርተ ግን እንዳልነው ነው መልሶ ወደዛ ወደ ቅድሞ አደረጃጀት እንዳይወስደን እንጂ ክለቦች በዚህ ደረጃ ካልተጠቀሙባቸው ምንድን ነው ፋይዳው የሚል ነገር ሁሌም ያሳስበኛል። የገንዘብ ጥቅሙን ተው። አሁን ባለው ተጨባጭ ሁኔታ የመንፈስ እርካታ እንኳን ለማግኘት እኮ አይመችም።
ምን ልፈልገይ ነው? ለምሳሌ አሁን እነ ሰውነት ቢሻው እና አስራት ኃይሌ እና ፈቀደን በላቸው ሌሎች ሌሎችም ወጣቶች ላይ የሚሰሩ በጣም ብዙ አሰልጣኞች አሉ። እሺ አሰለጠኗቸው የኢትዮጵያ ክለቦች ከታች ልጆችን ተቀብሎ ወደ ክለብ የማስገባት ልምድ የላቸው። ስለዚህ ምንድነው ነው ገብቷል? በቃ ባጭሩ ጤናማ ተውልድ ነው እየፈጠሩ ያሉት እንጂ የሚረከባቸው ክለብ ከሌለ አገርም ወደፊት ይጠቅማሉ ብለ መታሰባቸው ተጫዋቾች በብዛትና በጥራት ለማግኘት የሚያስችል ሲስተም የለም። በቃ ይሄ ነው። እድለኛ የሆነ ተጫዋች ነው በነገራችን ላይ ከዚህ ወጥቶ ዛም ይጫወት። እድለኛ የሆነ ያውም ስንት አመት ታሽቶ ማለት ነው። ለምሳሌ አንድ ተጫዋች የፈለገ ጎበዝ ቢሆን ማለት ነው 17 አመቱ ቢሆን አሰልጣኙ እድሜውን አስበው ያንን ተጫዋች በድፍረት ያስገባዋል? አይሞክሩም። ለዚህ ለሰስበኛል ያለው ለከነ ጥሩ ነው እኮ አለመሞከሩም ደግሞ ብዙ ምክንያቶች አሉ። አንደኛ ልጁ ጫናውን ላይሸከም ይችላል ከሚል ፍራቻ ሊሆን ይችላል ወይ ደግሞ ካመራሮችን በሚመጣ ጫናም ሊሆን ይችላል። ገብቷል አይደለ? አሰልጣኙ በራሱ ምክንያት ብቻ ወስኖ ቢሆን እንኳን አንዳንድ የሚኮት ይቀበላል። በቃ ኢየሱስ ሳይኑት ላለ አንዳን ካላይም እኮ እንደ ልምድ ያለው ተጫዋች ብዙ ገንዘብ ከፍለው ተጫዋችን ቤንች ላይ ያስቀምጣ ይሄን 17 አመት ልጅ ያስገብተን ምን ልታመጣ ነው ይባላል እኮ። አሁን ታደጊ ፕሮጀክት ላይ የሚለፉትን ብቻ ተው እሱ እሺ ሩቅ ምሳሌ ሊሆን ይችላል እኮና ራሱ ክለቦች ማለት ነው በተስፋው የተስፋው ድን አላችሁ 17 በታች ምናምን ፌዴሬሽን ያወራደረው ትላለህ ክለቦች ውስጥ በቃ እሺ ታዳጊዎችን እንተዋቸው በፕሮጀክት ይመስል እንተዋቸው ክለቦች ከክለብ ከራሳቸው ክለብ ልጅ ያሳድጋሉ ወይ ነው ያሳድጋሉ ወይ ነው አሳድገው ይጠቀሙባቸዋል ወይ ነው በእውነት ነው ማለት እውነት በፊት እውነት እነ ካሳ የመጡበት መንገድ እነ ሞሌ የመጡበት መንገድ እና ነዋሪ የምትበት መንገድ እና ሙሉ ዓለም የምትበት መንገድ የቀበሌና የትምህርት ቤት ውድድርም እኮ ትልቅ ዋጋ ነበራቸው ግዴታ ነው። አሁን ተስፋ ቡድን ላይ መስራት መቻለ ምን ለምን ማቋቋም ያስፈልጋል? ታዳጊዎችን ዞር ብለህ ማታይ ከሆነ እኔ እንደውም የነፈቀደ ተጋ አይነት የፕሮጀክት ውድድር ሁሉም ፕሮጀክቶች አንድ ላይ የሆነ ውድድር አድርገው አሰልጣኞች እይታች ቢኖር ክለባቸውን እንኳን በዚህ በኩል የይነቃቸው ተሰማ አመታይ የታዳጊ ነው አካዳሚው ሳይሆን ውድድሮች አለ የታዳጊ ወጣቶች ውድድር አለ አይደል? አሁን እሱ ፍሬያማ ይመስለኛል። ምን በአንጻራዊነት ይሻላል ለመሰለ እንደዛ ምለ ይመስለኛል። ውድድሩን የሚያዘጋጁት አካላቶች ክለቦችን ይጠሯቸዋል መሰለ አንዳንድ ክለቦችንና የጋብዘው ምን ያያቸው ይሏቸዋል መሰለኝና በዛ ምክንያት ከዛ ተመልምለው ወጥተው የገቡ በጣም በጣት የሚቆጠሩ ተጫዋቾች እንደ ምን ተስኖትናም ከዛ ላይ ተገኙ። ብዙ ልጆች ተገኝቷል በርግጥ ብዙ ስለ ባንዛራይነት ነው በእኛ ሀገር ስላልተለመደ ከዛ ውድድር እኔ 10 ተጫዋች ሄዶ ከሆነ ብዙ ነው ማለት ከዛ በተረፈ ግን ቀድም እንዳልኩ በግለሰብም ሊሆን ይችላል በመንግስት ደረጃም የወጣቶች አካዳሚም ሰለምሰለ ከወጣቶች አካዳሚ እንደውም ባንዛራይነት የሚሻለው ሴት እግር ኳስ ተጫዋቾች ወደ የክለቦች እየገቡ ነው። ከዛ ወጪ ግን ለምሳሌ የሴቶች እግር ኳስም ለተጫዋቾችን ማግኘት ስለማይቻል በብዛት ስለማይቻል ነው። ከዛ በተረፈ ግን ታዳጊ ወጣቶቹ ወንዶቹ አብዛኛዎቹ የስልጠና ዘመናቸውን ሲያጠናቀቁ 4 አመት ነው አንዴ ስልጠና ተርሞ ማለት ነው ሲያጠናቀቁ ወጥተው የትም ነው የሚቀሩት። ያ የሚሆነው ምንድነው ክለቦች መጥተው እነሱን የማይት ፍላጎት የላቸው አይፈ ገንዘብ ማውጣት ነው የሚፈልገው። እኛ ምንም ባለቀ ሳለ እንቆነጥረው ነገር አናጣምና በጣፋንታቸው ምንድነው የሚለው ደግሞ እናያለን። ሲደውላፋንታቸው የደስታቸው ወይ ነው ፕሮጀክቶቹ ታፋንታ ወደፊት ሚሊዮን ያል የሚችለው ነገርስ ደግሞ እንደ እንትና አይተን ልናየው እንችላለን። ተመልካቾቻችን በፕሮግራማችን ላይ ያላችሁ ጥቆማና አስተያየት ኤስ በማስቀደም 611 ላይ ቴክስት ማድረግ ትችላላችሁ። የዛሬው ፕሮግራማችን በዚህ አበቃን። ሳምንት በሌላ ፕሮግራም እስከነገናኝ ድረስ መልካም ሳምንት።